ጤና ስለ ተከብራችሁ የብሬዶ አድማጮች ለቱን የብሬዶ ዜናዎች እናሰማቸዋለን ዜናው እናሰማቸው እኔ አብ ተማሶፋና ታምሩ ገዳን የዛሬ ሚያዘዝ ቀን 2015 ዓ.ም ተወለት ዜናዎችን ከማሰማታችን በፊት አረስተ ዜናውን እናስቀድማለን በአገር ውስጥና በውጭ ላለው የአማራ የቀረበ የቦይኮት ጥሪ የጋዜጠኞቹ ስርዓት ከትጥቅ ፍታት ጋር የሶማሌ ተቃውሞ በአሜሪካ በቆሎን ወደ ጤፍ የቃል አቀባዩ መኮብለል የኦነጉ ቃል አቀባይ ክስ የአልባማው ጥቃትና የሱዳን ቀውስና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ በአማራ ክልል ሰላማዊ ትግል አስተባባሪዎች ባቀረቡት ጥሪ የተለያዩ የማዕቀብ አማራጮችን ህዝቡ እንዲጠቀም ጥሪ ያቀረቡ የጠቅላይ ሚኒስትሩን አገዛዝ ህገወጥ ውሳኔ ተግባራዊ ለማድረግ የሚሞክሩ የክልሉ ባለስልጣናት ጫና እንዲደረግባቸው የተቃውሞ ሰልፎች እንዲደረጉ ጥሪ አቅርበዋል በአማራ ክልል እየተካሄደ ያለውን ህዝባዊ እንቅስቃሴ የሚመራው የአማራ ህዝባዊ ኮሚቴ አማራ ውርደት ዘመን እንዲያበቃ በሚል የተለያዩ የማዕቀብ አማራጮችን ጥሪ በማድረግ በአገር ውስጥና በውጭ የሚገኘው የአማራ ህዝብ ተባብሮ እንዲታገል ና የተለያዩ እርምጃዎችን እንዲወስ ጥሪ አቀረበ የአማራ ክልል ልዩ ኃይልን ለመበተን የሚደረገው እንቅስቃሴ ክልሉን ከትነግህዋት ከኦሮሚያ ክልል ልዩ ኃይል ና ከኦሮሞ ነጻነት ሰራዊት ኦነግ ሲጠብቅ እንደከረመ በማስታወስ የአማራ ክልል ልዩ ኃይል ለአማራ ህዝብ ሰላምና ጸጥታ ወሳኝ ቢቆይም አብይ አህመድ የኦሮሞ ብልጽግና ፓርቲና በባህር ዳር የሚገኙ አሻንጉሊቶቻቸው የህዝቡን ጸጥታ ምሰሶ ነቅለዋል የኦሮሞ ተወላጅ የሆኑ የአገር መከላከያ ሰራዊት አባላት በርካታ የአማራ አርበኞችን በሸዋሮ ቤት ከተማ ጨፍጭፈዋል መከላከያ ሰራዊትና አጋሮቻቸው በመንገድ ላይ የነበሩ በርካታ የአማራ ኃይሎችን ገድለዋል የጀግኖቻችን መስዋዕትነት እያስከበር ለቤተሰብና ወዳጆቻቸው ሀዘናችን እንገልጻለን ገዳዮችን ለፍትህ እስኪያገኙ ድረስ በጽናት እንታገላለን በማለት ህዝባዊ ኮሚቴው ጥሪ አቅርበዋል የአብይ አህመድ መንግስት ይህንን የጸጥታ እጦት በመጠቀም የወልቃይት የጠለምትና የራያ ታሪካዊ መሬቶችን ለትህነግ ሊሰጥ ዝግጅት መጨረሱን በተጨማሪ የኦሮሞማ ገዢ ቡድን ታሪካዊ መሬቶቻችንን አጣዬና አሸዋሮ ቢትል ለራሱ ሊወስ እየሞከረ ሲሆን የኦሮሞ ገዢ ቡድን እና አጋሮቹ ሁላችንም ሊያስጨርሱን ና እንደ ህዝብ ሊያስወግዱን ቆርጠው ተነስተዋል በማለት የአማራ የውርደት ዘመን የሚያበቃበት ጊዜ አሁን ነው ይህ ወቅት ለፋኖ አርበኞቻችን ና በመላው አለም ለሚገኙ አማራዎች ታሪካዊና ወሳኝ ጊዜ ነው ፋኖ ትጥቃት ትፍታ የአማራ ህዝብን ጠብቅ ጨቋኞችን ሁሉ ያሸነፈ ኩሮ የተከበረ ታሪክ አለን ታሪካዊ ባህላችንን በማደስ ህዝባችንን መሬታችንን ባህላችንን ታሪካችንና ማነታችንን ከወራሪዎች ለመጠበቅ በአንድ ላይ የምነሳበት ጊዜ አሁን ነው በማለት ህዝቡ ገንዘቡን ከመንግስት ባንኮች ማውጣት በግል ባንክ እንዲያስቀምጥ ለአብይ መንግስትና ተላላኪዎች ግብር መክፈል እንዲያቆም የባዴን ብልጽግና ካቢኔ አባላትን የባዴን ማዕከላዊ ኮሚቴ አባላትና ቤተሰቦቻቸው ጋር በመደወል የአብይና የኦሮሞ ብልጽግና ፓርቲ አሻንጉሊት መሆናቸውን ራሳቸውና የአማራ ህዝብ እያዋረዱ እንዲነግራቸው በአማራ ላይ የያዙትን የዘር ማጥፋት ሰባት ወንጀል እንዲቀጥሉ መፍቀድ እንደሌለበት ከማንኛውም ማህበራዊ እንቅስቃሴና ግንኙነት እንዲያገሏቸው በመንግስት ከተያዙ ንግዶችና መንግስት ከሚደግፉ የንግድ ድርጅቶች ምንም አይነት አገልግሎት እንዳይጠቀም በመንግስት ባለቤትነት የተያዙ ሚዲያዎችን ባለስልጣናትና ደጋፊዎቻቸው በማህበራዊ አውታር መረቦች መከተል እንዲያቆም ከማንኛውም የመንግስት ሚዲያዎች ለመንግስት ሚዲያ የሚሰሩ ጋዜጠኞች ዝግጅቶች ላይ ከመሳተፍ ቃለመጠይቅ ከመስጠት እንዲቆጠብ በአማራና በሌሎችም ኢትዮጵያ ያላ የመንግስት ፕሮፓጋንዳ የሚያራምዱ ፕሮግራሞች እንዳያዘጋጁ የራሳቸውን ህዝብ ሚዲያ ከማዋረድ እንዲቆጠቡ ጥሪና ግፊት ማድረግ እንዲገሳቸው በውጭ የሚገኘው የአማራ ብሔር ተወላጆችና ሌላውም የዲያስፖራ የአማራ ህዝብ ወዳጆች በኦሮሞ ብልጽግና ፓርቲ አማራ ተላላኪዎች የሚደረገውን የዘር ማጥፋት ዘመቻ በመቃወም የአደባባይ ሰልፎች በማድረግ ለህዝባቸው ያለመታከት ድምፅ እንድትሆኑ በአብይ መንግስት ላይ ማዕቀብ እንዲጥሉ ጠይቁ ወደ ኢትዮጵያ ገንዘብ ለመላክ የመንግስት ቻናል አትጠቀሙ የአብይ መንግስት ላይ ማዕቀብ ጣሉ ዶላራችሁን አብይ ከእናንተ የሚፈልገው ነው በእርሱና በኦሮሞ አገዛዙ ላይ አንድ ያላችው ወሳኝ መሳሪያ መሆኑ ይህንን ተጠቀሙ ሲል ጥሪ አቅርበዋል የኢትዮጵያ አየር መንገድ ላይ ማዕቀብ ጣሉ በግልም ሆነ በመስሪያ ቤት ለሚደረጉ ጉዞዎች የኢትዮጵያ አየር መንገድ ከመጠቀም ታቀቡ አመራሩ ተጨማሪ ወሰዱ እርምጃዎችን የእስልምና እምነት ተከታይ ወንድሞቻችን ና በአል ካከበሩ በኋላ ያሳውቃል በማለት የአብይ አህመድ ና ተላላኪዎቹ አገዛዝ መውደቆ የማይቀር ነው በህብረታችን ውድቀቱን በአጭር ጊዜ እውን እናደርጋለን በማለት የአማራ ህዝባዊ ኮሚቴ ጥሪ አቅርበዋል ከሙያቸው ጋር በተያዘ በቁጥጥር ስር ሰሞኑን በኋሉ ጋዜጠኞች ላይ የቀረቡ ክሶችን የፍትህ ስርዓቱ በመገናኛ ብዙሃን አዋጅ ብቻ በመመራት እንዲመለከታቸው የኢትዮጵያ መገናኛ ብዙሀን ምክር ቤትም ጠየቀ በቁጥጥር ስር የዋሉ ጋዜጠኞችም እንደ ማንኛውም ተከሳሽ ተጨማሪ የምርመራ ጊዜም ተፈቅዶላቸው እንዲታሰሩ መደረጉንም ምክር ቤቱ በምንም መለኪያም ተቀባይነት የሌለውም ሲል ቅሬታውን ገለጸ የኢትዮጵያ መገናኛ ብዙሀን ምክር ቤትም ከቅርብ ጊዜ ወዲህ በጋዜጠኞች ላይ የተፈጸሙ እስሮችንና የፍርድ ቤትም ቶችን አስመልክቶም ዛሬም ባወጣው መግለጫ ምክር ቤቱም በዚህ መግለጫው በተለይ መገናኛ ብዙሀን ውስጥ የሚሰሩ ጋዜጠኞች በተደጋጋሚ ከህግም አግባብ ውጭ መያዝና መታፈናቸው እንዲሁም በሚሰሩባቸው ተቋማት ላይ ያለ ፍርድ ቤት ማዘዣ ወረቀት ብርበራ መፈጸሙን እንደ አሳሰበው ገልጿል በሚዲያ አማካኝነትም ተፈጽሟል በተባለ ወንጀል የተጠረጠሩ እነዚህ ጋዜጠኞች በፖሊስ በቁጥጥር ስር እየዋሉና ወደ ፍርድ ቤትም እየቀረቡ ያሉትም በመገናኛ ብዙሀን አዋጅ መሰረትም አለመሆኑን ምክር ቤቱ ያመነ መሆኑን ገልጾ ይህ ድርጊትም ባለሙያዎችም ስራቸውን በነጻነትም እንዳይሰሩ እንዲሸማቀቁና የፕሬስም ምህዳሩም የበለጠም እንዲጣበብ እያደረገ መሆኑን በመግለጫው ላይ ጠቅሷል ከሁለት ዓመትም በፊትም የወጣው የመገናኛ ብዙሀን አዋጅ በመገናኛ ብዙሀን አማካኝነትም የወንጀል ድርጊት በመፈጸም የተጠረጠረ ማንኛውም ሰው ወይም አካል በወንጀል ስርዓት የህግ ነጋጌዎች መሰረት ለተጨማሪ ምርመራ ከእስር እንዲቆይ ሳይደረግም ክሱ በቀጥታም በአቃቢ ህግ አማካኝነትም ለፍርድ ቤት መቅረብ እንዳለበትም የደነገገ ነው ብሏታል አዋጁ ይህ ቢባልም ከህጉ መንፈስም ተቃራኒ በሆነ መንገድም የዜጎች መብት በፍትህ አካላት በተደጋጋሚ እየተጣሰ መሆኑን ምክር ቤቱ በመግለጫው ላይ ጠቅሷል ጋዜጠኞችም ተከሰው ሲቀርቡ በመገናኛ ብዙሀን አዋጅ መሰረት መከሳቸው ግልጽ ሆኖ ሳለ በስራ ገበታቸው ላይ ሆነው ጉዳያቸውን መከታተል እንዳይችሉ እንደ ማንኛውም ተከሳሽ ተጨማሪ የምርመራ ጊዜ በመፍቀድም እንዲታሰሩ ማድረግም በምንም መለኪያም ተቀባይነት የለውም ሲል ምክር ቤቱ በመግለጫው ላይ ጠቅሷል ይሰጣል ስለሆነም ከህግ አግባብ ውጭ የታሰሩ ጋዜጠኞችም እንዲፈቱ እንጠይቃለን ሲል በጉዳዩ ላይ ያለውን አቋምም ገልጿል በሰሞኑ የጅምላ እስራትን በተመለከተ የመቀመጫውን በአሜሪካ ኒውዮርክ ግዛት ያደረገው ለጋዜጠኞች መብት የሚቆረቆረው ኮሚቴ ፎር ፕሮቴክሽን ኦፍ ጆርናሊስት ወይም ሲፒጄን ጨምሮ በርካታ የዓለም የሰብዊ መብትና የጋዜጠኞች መብት ተቆርቋሪዎች ድርጊትና እርምጃውን ማውገዛቸው መዘገባችን ይታወሳል በሶማሌ ክልል ልዩ ኃይልን ለማፍረስ የሚደረገው እንቅስቃሴ በክልሉ ተቃዋሚዎች በኩል ውግዘት እያስከተለ ነው የሶማሌ ህዝብን ትጥቅ በማስፈታት ክልሉን ሶስት ቦታ ለመክፈል የጠቅላይ ሚኒስትሩ አስተዳደር እየተንቀሳቀሰ ነው የሚል ወቀሳ አቅርበዋል በሶማሌ ክልል የሚንቀሳቀሱ የተለያዩ ተቃዋሚዎች አገዛዙ በአሁኑ ወቅት ልዩ ኃይልን ለማፍረስ በሚል የሶማሌ ህዝብን ባዶጁን ለማስቀረት የሚያደርጋቸው እንቅስቃሴዎችን ባለስልጣናትን ተጠቅመው ተግባራዊ የሚያደርግ ከሆነ ግጭት ሊፈጠር እንደሚችል እየገለጹ ሲሆን የጠቅላይ ሚኒስ አገዛዝ የፌዴራል ስርዓቱን በማፍረስ በሳቸው የበላይነት ቁጥጥር ስር የሚመራ የሶማሌ ክልል ሶስት ቦታ የከፈለ አስተዳደር ለማዋቀር ፍላጎት እንዳላቸውም እየገለጹ ነው የሶማሌ ህዝብ ራሱን ከጥቃት ለመከላከል አስቀድሞ ህወት በክልሉ ያደርጋቸው የነበሩ ጫናዎች ጥቃቶችን መሰረት በማድረግ ልዩ ኃይሉ ለህገ ወጥ ተግባር ሲጠቀምበት እንደነበረ ያስታወሱት እነዚሁ ተቃዋሚዎች በሚጠቀሙበት ማህበራዊ ሚዲያ እያቀረቡት ባለው ጥሪ የጠቅላይ ሚኒስትሩን ማገዛዝ በተመሳሳይ ልዩ ለራሱ ጥቅም ለማዋል ሲንቀሳቀስ መቆየት ስሌቱን ይህን ባለመሳካቱ በአሁኑ ወቅት ልዩ ኃይሉን በማፍረስ ክልሉን ሶስት ቦታ በመክፈል የሶማሌ ህዝብ ድምፅ እንዳይሰማ ለማድረግ ና የፌዴራል ስርዓቱን ሙሉ ለሙሉ ለማፍረስ እየተንቀሳቀሰ መሆኑን በወቀሰ አንስተዋል በቅርቦ የሶማሌ ክልል ልዩ ኃይልን መፍረስ ምክንያት በማድረግ በተቃውሞ በፊቂ ዞን የልዩ ኃይሉ ቤተሰቦች ና ደጋፊዎች የተባለው አደባባቶ ተቃውሞ ማድረጋቸው የተገለጸ ሲሆን ልዩ ኃይሉ አይፈርስም ወደ ፖሊስ አደረጃጀት ይገባል የሚለውን ተቀባይነት የሌለው ምክንያት ሲሆን የሶማሌ ህዝብ ጠመንጃውን አያወርድም ራሱን ለጥቃት አያጋልጥም የጠቅላይ ሚኒስትር አብይ አህመድ አገዛዝ የፌዴራል ስርዓቱን ለማፍረስ ሙሉ ለሙሉ እየተንቀሳቀሰ ነው የሚሉ ወቀሳዎችን አቅርበዋል የሶማሌ ክልል ፕሬዚዳንት ሙስጠፌ መሐመድ ከልዩ ኃይል አባላትና አመራሮች ጋር ባደረጉት ውይይት ላይ ተመሳሳይ ጥያቄዎች ተነስተው እንደነበር ያስታወሱት እነዚሁ መረጃዎች በተለይም የኦሮሚያ ልዩ ኃይልን ጨምሮ የመከላከያ ሰራዊቱ አወቃቀር ምን ያህል አገራዊና ገለልተኛ ነው የሚሉ ጥያቄዎች ጭምር ተነስተው እንደነበር ለዚህም የተለያዩ ምሳሌዎችን በማንሳት አስቀድሞ ለማጥፋት የመከላከያ ሰራዊቱን በበላይነት በአንድ ብሄር ተወላጆች የአመራር ቦታዎችን ተቆጣጥሮ በሶማሌ ህዝብ ላይ ሲያደርስ የነበረውን ጥቃትና በቅርቡ እንኳን የአልሸባብ ድንበር ጥሶ መምጣቱን ተከትሎ የሶማሌ ልዩ ኃይል ያደረጋቸውን ተጋድሎች በመጥቀስ መከላከያ ሰራዊቱ በወቅቱ ለህዝቡና ለአገሪቱ እንዳልደረሰ ጭምር በማስታወስ አንዳንዶች ግልጽ ተቃውሞ አቅርበው እንደነበር ታውቋል እኛ የደረሰን ልዩ ኃይል ይበተናል የሚል አይደለም ልዩ ሀይሉ ሙሉ ለሙሉ ዩኒፎርም ይለውጣል ፖሊስ ይሆናል እንጂ ሊበተን ወይም ሊፈርስ የሚችልበት የለም መሳሪያ ኛ ነው ከኛ ክልል የሚወጣ አይደለም የሚል ማብራሪያ ከባለስልጣናትና አንዳንድ የልዩ ኃይል መሪዎች በኩል የተሰጠ ቢሆንም ዋስትና የለንም የሚሉ ጥያቄዎችና ተቃውሞዎች በዚሁ መድረክ ላይ ቀርበው እንደነበር እነዚሁ መረጃዎች አስታውቀዋል የጠቅላይ ሚኒስትሩ አስተዳደር የፌዴራል ስርዓትን ተግባራዊ ያደርጋለሁ በሚል ህወት በፌዴራል ስም በየቦታው የራሱን ወኪሎች በማስቀመጥ ፍላጎቱን ለማሳካት የሚያደርገውን እንቅስቃሴ በማጠናከር በአሁኑ ወቅት ሙሉ ለሙሉ የፌዴራል ስርዓቱን በማፍረስ በኦሮሞ ብልጽግና ፓርቲ የበላይነት የሚንቀሳቀስ ማከላ ላይነትን የጠበቀ በሚል የህዝቦችን ፍላጎትና መብት የጣሰ እንቅስቃሴ የተደረገ ነው የሶማሌ ክልል ልዩሀልን ትጥቅ ለማስፈታት የሚደረገው እንቅስቃሴ ሶማሌ ቦታ የሚያ ሶማሌ ክልልን ሶስት ቦታ ለመክፈል ለማዳከም የተወጠነውን ስትራቴጂ ለማሳካት ነው የሚሉ ወቀሳዎችም እያቀረቡ ይገኛል የሶማሌ ክልል መንግስት ሆነ የፌዴራል መንግስቱ የሶማሌ ክልል መንግስት ሆነ መከላከያ ሰራዊት ባለስልጣናት የሶማሌ ክልል ልዩሀይልን አስታኮ የሚቀርቡ ወቀሳዎችን በተመለከተ በይፋ የሰጧቸው ምላሾች የሉም በርካታ ዜጎቿም በሳዲ አረቢያ እስር ቤቶችም እጅግ አሳቃቂ በሆነ የሰባይ መብትም ጥሰትም አያያዝ ውስጥ የሚገኙትም ኢትዮጵያ ግማሽ ሚሊዮን የሚደርሱም ዜጎቿን ወደ ባህረ ሰላጤው አገር ለመላክ መወጠኗም አሳሳቢ መሆኑን የሰብዊ መብትም ተሟጋቾችም ስጋታቸውን ገለጹ አልጀዚራ በጉዳዩ ዙሪያ ባቀረበው መጣጥፉ ኢትዮጵያም ዜጎቿ ባህርና በረሃን አቆራርጠው ወደ መካከለኛው ምስራቅ በህገወጥ መንገድ ለመግባትም ከሚሞክሩ ሺህ የሚቆጠሩ ኢትዮጵያን በወር 1 ያል የሰውዲ ገንዘብ ወይም 266 የአሜሪካ ዶላር ተከፋይ በመሆን ከኢትዮጵያ ኑሮ በተሻለ ሁኔታ ወደ ሰውዲ አረቢያ እንዲጓዙ የማድረግም ስምምነትም ከሰውዲ አረቢያ መንግስት ጋር መደረሱን አውስቷልም ከኢትዮጵያ መንግስት ባለስልጣን በኩል ህይወት ቀያሪ የተባለው ኢትዮጵያን እንጀራ ፈላጊዎችን በገፍ ወደ ሰውዲ የማስገባቱም ስምምነትም በተመለከተም ከዛሬ ሶስት ዓመት በፊትም በበርካታ ኢትዮጵያን ስደተኞች ላይ የቶርቸርና የግድያ እርምጃ በመፈጸሟ ከ ከአውሮፓ ህብረት ፓርላማ ሳይቀር የውግዘት አቋም የተያዘባትም የሰውዲ አረቢያ መንግስትም ዘመናዊ ባርነት የተባለው አሰራሩን ሳይቀይር በተለይ ሰራተኞችም የቱንም ያህል በቀጣሪዎቻቸው በደል ቢደርስባቸውም ከቀጣሪዎቻቸው አምልጠው መሄድም አይችሉም የሚለው የሰውዲ የሰራተኞች ኮንትራት ወይም ካፍላም አሰራር ሳይቀይር ሰውዲ ተጨማሪ ኢትዮጵያን ስራ ፈላጊዎችን ወደ ግዛቷም እንዲመጡ የማድረጉ ሂደትም አደገኛነቱን የሚናገሩትም የሰብዊ መብትን ተሟጋቿም ከፍተኛ ተመራማሪ የሆኑትም ናዲያ ሃርድማን ሰደተኞችም እና ሰራተኞች በሰውዲ እስር ቤቶች ውስጥ ምን አይነትም የሰብዊ መብትም ረገጣም እንደሚገጥማቸው ምንም አይነትም መብትና እድል ሳይኖርም ተጨማሪ ሰዎችን ወደ ሰውዲ አረቢያ መላክም ተገቢ አይደለም ሲሉም ስጋት አዘል ተቃውሟቸውን ገልጸዋል ወደ መካከለኛው መስራቅም ኮዌትም ለስራ ጉዳይ ተጉዛም የአራት ወራትም ደሞዟን የተነፈገችው የአዲስ አበባ ነዋሪ የሆነችው ሂሩትም ምንም እንኳን ስራ አጥብሆንም ዳግም ወደ ሰውዲ አልመለስም እዚህ ስራ ባይኖረኝም ወንድ ልጄን እየተንከባከብኩኝ ከነበረኝ የሞራል ውድቀትም አገግማለሁ እነዚያም ወገኖቼ ምን አይነትም እድል እንደሚገጥማቸው ሳያውቁ ወደ መካከለኛው ምስራቅ ለመጓዝም መወጠናቸው እስከ ሞት የደረሰ ችግር ሊገጥማቸው እንደሚችል ስገምትም በእጅጉ ያሳዘነኛል ስትል ሂሩትም ለአልጀዚራ አስተያየቷን አጋርታለችም ከሶስት ቀናት በፊትም ከሳውዲ አረቢያ ምክትል የሰራተኞች ጉዳይ ሚኒስትር ዶክተር አብዱላህም አቡትሃኒ ጋር በሰራተኞች ቅጥርና የሰብዊ መብትም አያያዝ ጉዳይ ውይይት ያደረጉት የኢትዮጵያ የሰራተኞችና የክህሎት ሚኒስትር ሞፈሪያት አህመድ ከአልጀዚራም ለቀረበላቸው ጥያቄ ምላሽ አልሰጡም አልጀዚራም በዘገባውም የኢትዮጵያኑ ስራ ፈላጊ ወገኖች የሰውዲ ጉዞን የኢኮኖሚያዊ ጥቅም ሲባል የተረሳም የሰብዊ መብትም ጥሰትም ብሎታል አለም አቀፍ የአማራ ህብረት የአማራ ህዝብን ትጥቅ የማስፈታት እንቅስቃሴ በአስቸኳይ እንዲቆምና ና ወጥ መንገድ ትጥቅ ለማስፈታት እየተንቀሳቀሰ የሚገኘው መከላከያ ሰራዊትና ኦሮሚያ ልዩ ኃይል አማራ ክልል ለቆ እንዲወጣ ጥሪ ያቀረበ አለም አቀፍ አማራ ህብረት በአብይ አመድ ና ሽመልስ አብዲስ አዳነቻቤ የሚመራው የኦሮሞ ብልጽግና ፓርቲ በአማራ ህዝብ ላይ ን ፋሽስታ አይወረራ ግድያ አፈና መጠነ ሰፊ ቤቶች የማፍረስና ና ማፈናቀል እንዲሁም የአማራ ልዩ ኃይልን ትጥቅ የማስፈታት ለማፍረስ ያሳልፈው እብሪት የጠናወተው አገር አፍራሽ የሆነ ሴራ እርምጃ አጥብቆ እንደሚ ሚያውግዝ ገልጾ ህወሓት ትጥቅ ሳይፈታ ኦሮሚያ ልዩ ሀይል ና ኦነግ ትጥቅ ባልፈቱበት ሁኔታ ውስጥ አማራን ትጥቅ ለማስፈታት የሚደረገው እንቅስቃሴ በአስቸኳይ እንዲቋረጥ በህገ ወጥ መንገድ ይህንን እርምጃ ለመውሰድ በአማራ ክልል ስምሪት ተሰጥቶት እየተንቀሳቀሰ የሚገኘው የመከላከያ ሰራዊት ና የኦሮሚያ ልዩ ሀይል የአማራ ክልል ለቆ እንዲወጣ ጥሪ አቅርበዋል ኦሮሞ ብልጽግና የሚዘወረው ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አማራን ህዝብ ደህንነት ና ህልውና ሲያስጠብቅ የቆየውን ሀይል ለማፍረስ ትጥቅ ለማስፈታት መወሰኑ ይህንንም ለማስፈጸም በግልጽ ጦርነት ከህዝቡ ጋር መግባቱ ከአንድ መንግስት ነኝ ከሚል አካል የሚጠበቅ አለመሆኑን በመግለጽ በፕሪቶሪያው ድብቅ ስምነት መሰረት አብይ አህመድ ወልቃየትና ራያን ለትግራይ ለማስረከብ ስለተስማማ እንዲሁም ለአሜሪካኖች ቃል ስለገባ ይህንን ለማስፈጸም ልዩ ኃይሉን እንቅፋት ይሆናል ብሎ በማሰብ ለማፈራረስ ማሰቡ ለዚህ ማረጋገጫ የሚሆነ አማራ ልዩ ሀይል ከመከላከያ ጋር በተፈጠረው ግጭት ቦታዎችን መልቀቁን ተከትሎ የህዋት ጦር ወደ ጠለምትና ራያ እየገባ መሆኑ እየተዘገበ መሆኑን መግለጫው አንስተዋል አለም አቀፍ የአማራ ብረት በዚሁ መግለጫው ፋኖን ትንጥቅ ለማስፈታት የተደረገው ሙከራ ስላልተሳካ በቅድሚያ ልዩ ኃይሉን ትጥቅ አስፈትቶ በቀጣይ የፋኖን የሚልሻና የህዝቡን የግል ትጥቅ በቀላሉ ለማስፈታት እንዲቻል በማቀድ በወለጋ በአማራው ላይ የሆነግ ጦር ከኦሮሚያ ልዩ ኃይል ጋር በምጣመር እያካሄደው ያሉትን የዘር ማጥፋት ጭፍጨፋ በአዲስ አበባ ዙሪያ መጠነ ሰፊ የቤት ማፍረስ ና አማራውን የማፈናቀል ዘመቻ እንዲሁም አማራዎች ወደ አዲስ አበባ አትገቡም የሚለው ክልከላና እንግልት አማራውን እንዲያምር ስላደረገው ለትግል መነሳቱ የማይቀር መሆኑን በመርዳት መሳሪያ አልባ ለማድረግ የተወሰደ እርምጃ መሆኑን ገልጿል የአማራ ብልጽግና አንዳንድ የበላይ አመራሮች በተለይም የዞና የወረዳ አመራሮች የህዝቡን ሶት ማንጸባረቅ በመጀመራቸው ክልሉ በራሱ የመወሰን አቅም ሊያመጣ ስለሚችል ለመቁጨትና የስልጣናቸው ተገዳዳሪ ኃይል ሆኖ እንዲያወጣ ለማድረግ የታሰበ እርምጃ መሆኑን ጠቅሶ የኦሮሞን ብልጽግና የኦነግ የዘመናት ጥያቄ በማንገብ ኢትዮጵያን በማፍረስ አዲስ አገር ለመፍጠር ወይም የኦሮሞ የበላይነት የምትቀበል ና ኦሮማዊነት የሆነች ኢትዮጵያዊትን ለመፍጠር ካለው እቅድ አንጻር ግዛት ማስፋቱ አናው አጀንዳ በመሆኖ አዲስ አበባን ከመሰልቀጥ ባሻገር በንሻንጉል ጋምቤላንድ ለመጠቅለል በሶማሌ በሲዳማ በደቡብ ክልል ዙሪያ ያለውን የመስፋፋት እቅዱን ተግባራዊ ለማድረግ ልዩ ዩኃይል ና ፋኖ ይገዳደረኛል ብሎ ከማሰብ እየተነሳ እየወሰደ ያለው እርምጃ መሆኑን ጠቅሷል የአማራ ክልል መንግስት በዚህ ወሳኝ የትግል ምራፍ ወቅት ህዝቡን ክዶ ከወራሪው ኃይል ጎን መቆሙ እጅግ አሳፋሪ ተግባር ነው ያለው ማበሩ አሁንም የበለጠ ደም መፋሰስ ሳይፈጠር ከህዝቡ ጎን በመሆን የትግሉ አካል እንዲሆኑ ጥሪ እናቀርባለን ብሏል በአማራ ህዝብ ላይ የተለቀነው የህልውና ስጋት እስኪቀረፍና አስተማማኝ ሰላም እስኪገኝ ድረስ ልዩ ኃይሉ በፊት በነበረው ሁኔታ እንዲቀጥል አማራው በወልቃየት በከፈለው መስዋዕትነት ሲያስመለሰው ማንነት አጽመርስቶች ህጋ ያውቅና በአስቸኳይ እንዲሰጣቸው ወደ ክልሉ የገባው መከላከያና ኦሮሚያ ልዩ ኃይል በአስቸኳይ እንዲወጣ በህግ ማስከበር ሰበብ በአማራ ክልል የታሰሩ ፋኖች ከነ አርበኛ ዘመኔ ካሴ እንዲሁም ሌሎችም በሙሉ እንዲፈቱ በአዲስ አበባና ና በዙሪያው በአማራ ላይ ያነጣጠረ የቤት ማፍረስ ዘመቻ በአስቸኳይ እንዲቆም የፈረሰባቸውም አግኝተው በቦታቸው ላይ እንዲሰሩ እንዲፈቀድ በወለጋ በአማራዎች ላይ የተካሄደ ያለው መንግስት መር የዘር ማጥፋት ጭፍጨፋ በአስቸኳይ እንዲቆም ወራሪ የኦሮሚያ ልዩ ኃይልም ከቦታው እንዲወጣ በዚሁ መግለጫ ጥሪ አቅርበዋል መከላከያ ከህዝብ ጎን እንዲቆም የፖለቲካ ፓርቲዎች ከህዝባቸው ጎን እንዲቆሙ የክልል መንግስታት በአማራ ላይ የታወጀውን ጦርነት በመረዳት ከአማራ ህዝብ ጎን እንዲቆሙ የአዲስ አበባ ህዝብም ህዝባዊ ትግሉን እንዲቀላቀል የኦሮሞ ህዝብም የዋት መሪዎች ሲፈጽሙት የነበረውን ግፍ በስሙ ስልጣን የያዙ ልጆቹ የሚፈጽሙትን ግፍ እያየ ዝምታ እንዳይመርጥ የአማራ ህዝብን ተባብሮ እንዲታገል ጥሪ አቅርበዋል በአሜሪካ ውስጥ ተወዳጅነትና ተቀባይነት ባገኘው የኢትዮጵያ ጤፍም ልባቸው የተማረከው የአሜሪካ ገበሬዎች ዘር ና የበቆሎ መሰል ማሳዎቻቸውን ወደ ጤፍ ማሳነት እየቀየሩ መሆኑ ተሰማ ሚላይቭ ድረ ገጽም የኪስ ቦርሳን መመልከት ወይም ዋሌት ዎች ባለው ዘገባው የ አንድ ዓመቷም ክሌር እስሚዝ ቤተሰቦቿም በሚሽጋን ግዛት ውስጥም ለዘመናትም ሲያርሱት የነበረው የአኩሪ አተርና በቆሎ ማሳቸውን ወደ ጎን ትተው በኢትዮጵያ ውስጥም ጥንታዊነቱ የሚታወቀው የጤፍ ምርት የማምረት ሂደትን ለማከናወን በእንቅስቃሴ ላይ መሆናቸውን ገልጸዋል የአኩሪ አተርና የበቆሎ ገበያ እጅግ ተለዋዋጭ መሆኑን የተረዱት የስሚስ ቤተሰቦችም በምትኩም ለቁርስና ለመክሰስም ምግብነት ወይም ግራኖላ የሚለው ውጤቱም ከፍተኛ በሆነው የኢትዮጵያ ጤፍ ዙሪያ ማተኮርን ተያይዘውታልም ብሏል። ይህ በአሜሪካኑ ዘንድም ያልተለመደም ነገር ግን ለኢትዮጵያና ለኤርትራን ዋነኛ የምግብ ምንጭ የሆነው ጤፍን ለማ ማስታወቅም ገበያው የተመቻቸ ባለመሆኑ የስሚዝ ቤተሰቦችም ቴፎላ የተሰኘ አዲስ ስያሜ በማውጣትም የጤፍ ምርትን በምግቡ ውስጥ ዋነኛ ገባት በማድረግም በሚሽጋን ውስጥ ተጨማሪ የግብርና ሂደትን እያካሄዱ መሆናቸውን ዘገባው ገልጿል በአሜሪካ ውስጥ በአንድ ምርት ላይ ብቻ መንጠልጠል አርሶ አደሮችን ለጉዳትም እንደሚዳረጋቸው ያወሳው ዘገባው አዳዲስ ምርቶችንና ምግቦችን በማምረትና በማስታወቅም የኪስ ቦርሳቸውን በዶላር ደጎስ ለማድረግ ያደረገው እሩጫ እየጨመረ መምጣቱን ለማሳየት የአኩሪ አተርና በቆሎ ማሳቸውን ወደ ኢትዮጵያዊ ጤፍ ማሳነትም የለወጡትም የስሚስ ቤተሰቦች የከብት ማደለቢያም ጣቢያቸውን ወደ ወይን ማምረቻነት የለወጡትም የግሬግ እና ቤተሰቦች በምሳሌነትም ጠቅሷቸዋል ከኢትዮጵያም አልፎ በምዕራቡ አለም ሬስቶራንቶችና የምግብ መደብሮች ውስጥም ተወዳጅነትን ያተረፈው ከግሉተን ነጻ መሆኑን የሚነገር ለጤፍም በተለያዩ የምግብ መልክም እየቀረበ እንደሚገኝ መረጃ ዎችም ይገልጻሉ በአማራ ክልል ህዝቡ በልዩ ኃይልና ፋኖ እንዲማረር በሚል በመንግስት ውሳኔ መከላከያ ሰራዊቱን ጨምሮ በአማራ ክልል ተልእኮ የተሰጣቸው የፖለቲካ አመራሮችና ካድሬዎች በተቀናጀ መንገድ በየከተሞች ምሽት ጥይት እንዲተኮስ በማድረግ ህዝቡን እያሸበሩ መሆኑ ታውቋል የክልሉ ባለስልጣናት በይፋ በጉዳዩ ላይ አስተያየት እንዲሰጡ አለመደረጉም ታውቋል በጠቅላይ ሚኒስትሩ የሚመራው የገዢ ብልጽግና ፓርቲ የወሰነው ውሳኔ መሰረት አድርጎ በአማራ ክልል ልዩ ፋኖን ትጥቅ ለማስፈታትና ለመበተን የሚደረገውን እንቅስቃሴ ህዝቡ እየተቃወመ መሆኑን ተከትሎ ህዝቡን ለማማረር በተለያዩ ከተሞች በተቀናጀ መንገድ የጥይት ሩምታ ምሽት እንዲደረግ በማድረግ ህዝቡን እያሸበሩ ሲሆን አልፎ አልፎም የጥይት ተኩሱን ተከትሎ ሰላማዊ ሰዎች እንዲጎዱ ውሎ አድሮም ዘረፋና ጥቃት እንዲፈጸም ሆን ተብሎ እየተሰራ መሆኑ ታውቋል ከደህንነት መስሪያ ቤቱ ጨምሮ በአማራ ክልል ልዩ ኃይሉን ለመበተን ትጥቅ ለማስፈታት ፋኖን ለመበተንና ትጥቅ ለማስፈታት ሀላፊነት ተሰጥቷቸው የሚንቀሳቀሱ የጸጥታ አካላት ሁሉ ትኩረት አድርገው እየሰሩበት እንደሚገኝ በተለይም አንዳንድ የመከላከያ ሰራዊቱ ካምፖች ባሉበት ጭምር ምሽት ሆን ተብሎ ተኩስ እንደሚከፈትና ፋኖና ልዩ ኃይሎች ህዝቡን እየተኮሱ አማረሩ ለጥቃት አጋለጡ አሸበሩ የሚል ክስ ለማቅረብ ከህብረተሰቡ ለመነጠል እንቅስቃሴ የተደረገ ሲሆን በሌላ በኩል በሃይማኖት አባቶችና ሀገር ሽማግሌዎች ስም በየአካባቢው ኃላፊነት የሰጣቸው የጸጥታ ተቋም መሪዎች እየጠሩ እያነጋገሩ ፋኖና ልዩ ኃይሉን ከህዝቡ ለመነጠል እንቅስቃሴ መጀመራቸው ታውቋል ከዚህ ቀደም በጦርነት ወቅት የአማራ ክልል በተደጋጋሚ ምሽት ላይ በከተሞች መተኮስ ክልክል ነው ብሎ የነበረ ሲሆን ሰሞኑን መሳሪያ ይዞ መንቀሳቀስ ህገወጥ መሆኑን በማወጅ የአማራ ህዝብን ትጥቅ ለማስፈታት የሚደረገውን እንቅስቃሴ ተግባራዊ ለማድረግ ስምሪት የተሰጣቸውና በህገወጥ መንገድ በክልሉ እየተሰማራ ያለው የ የመከላከያ ሰራዊትና የፌዴራል ፖሊስ በእነሱ ስም አብሮ የሚንቀሳቀሰው ኦሮሚያ ልዩ ኃይል አባላት እንደ ህጋዊነት እንዲንቀሳቀሱ ከማድረግ ጎን ለጎን በሌላ በኩል ምሽት ስለሚተኮሱ ጥይቶች በተመለከተም በክልሉ ባለስልጣናት በኩል መግለጫ ለመሰጠቱንም በቅሬታ እየተነሳ ይገኛል በአማራ ክልል የሚገኘው ጋዜጠኛ ወቅ ጤናው ጤና ፋኖ ፋኖና ልዩ ኃይሎችን ለመወንጀል በአማራ ከተሞች ወን ተብሎ ጥይት የሚተኩሱ አካላት እንደተመደቡ የውስጥ መረጃዎች እንዳሉ ጠቅሶ ከአሁን ቀደም በስሜትና በሌሎች ምክንያት ጥይት የሚተኩሱ አካላት የነበሩ ሲሆን አጋጣሚ ተጠቅመው ጥይትና መሳሪያ ሻጮችን መፈተኛ ሲያደርጉት ይስተዋል ና የአማራ ክልል ትርምስ ውስጥ ማስገባት ፋኖና ልዩ ኃይሉን ዘመቻ ማድረግ የፈለጉ ገዢዎች ጥይት ተኳሾችን ማሰማራታቸውን ጠቅሷል በተያዘ ዜና ቀደም ሲል በምሬ ወዳጆ የሚመሩት የምስራቅ አማራ ፋኖ ሰራዊት አባላት ዛሬም ትጥቃቸውን ለመፍታት ፍላጎት እንደሌላቸውና ኦነግሽኔ ህዋትና የኦሮሚያ ልዩ ሀይል ትጥቅ ሳይፈቱ የአማራ ህዝብ የህልውና ስጋት ሳይቀረፍ ትጥቃችንም አንፈታም በማለት በጫካ እንደሚገኙና ህዝቡ ድጋፍ እንዲያደርግላቸው ጥሪ ማድረጋቸውም ታውቋል አንዳንድ አመራሮች ሊከዱ ቢችሉ እንኳን ይሄ የአመራር ሳይሆን የህዝብ ትግል በመሆኑ ህዝባችንን ለጥቃት አጋልጠን ራሳችን ለውርደት ዳርገን የምናስረክበው መሳሪያ የለን በማለት ውሳኔ ላይ መድረሳቸውን ለምስራቅ አማራ የቀረቡ ምንጮች ገልጸዋል ከዚህ ቀደም የምስራቅ አማራ ፋኖ አባላት እነምሬ ወዳጆ በሽምግልና ስም መከላከያ ሰራዊቱ ጋር ተስማምተናል ባሉ ማግስት የራሳቸውን መሪ ና ራሳቸው መልሶ ለማደራጀት እንቅስቃሴ ማድረጋቸውን ጠቅሰን መዘገባችን አይዘነጋም ሎትሮ በቋፍ ላይ የነበረው የጎረቤት ሱዳን የደህንነትና የሰላም ሁኔታ የሰጋት ጎረቤት ኢትዮጵያም ስጋቷን ለሱዳን ባለስልጣን ተናገረች ወደ ጦርነት ከገባ ሶስት ቀናት ባስቆጠረው የሱዳን መከላከያ ሰራዊትና የጠንካራው የፈጥኖ ደራሽ ኃይል መካከል የተጀመረው ግጭትም ሶስተኛ ቀን ባስቆጠረበት በዚህ ወቅት በትንሹ ከሁለት መቶ ሰዎች በላይ ህይወታቸውን ሲያጡ የቁስለኞችም ቁጥር ከ ሺ በላይ ማሻቀቡን የተባበሩት መንግስታትም ተናገሩ የአየር ድብደባውን የሱዳን መከላከያ ሰራዊት የበላይነት እየተቆጣጠረ መሆኑን በተነገረበት በዚህ ወቅት የፈጥኖ ደራሹ ተጠባባቂ ቡድን አፈቀላጤ ናጂም ኤልዲን አብዱላሂ ግንባሩን ጥለው ከሌተና ጀነራል አብዱልፈታህ አልቡራህማን በሚመራው የሱዳን መከላከያ ሰራዊትን መቀላቀላቸውን ዛሬ አስታውቀዋል የሌተና ጀነራል አልቡራህማን አስተዳደር የመፈንቅለ መንግስት ሙከራ ባለው ግጭትም ያሰጋትም ኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሯም አቶ ደመቀ መኮንን ከሱዳን ተጠባባቂ የውጭ ጉዳይ ሚኒስትር አሊ አልሰጊድ አሊ ጋር በስልክ ውይይትም ያደረጉ መሆናቸው ታውቋል አቶ ደመቀም በዚሁ ጉዳይ በማህበራዊ ትስስር ገጻቸው እንዳጋሩትም ኢትዮጵያም በሱዳን የሚካሄደው ውጊያም በእጅጉ አስግጦታል ኢትዮጵያም ከሱዳን ህዝብ ጎን ትቆማለችም በውጊያው ምክንያትም ህይወታቸውን ላጡና ለተጎዱ ዜጎችም መጽናናትን ትመኛለችም ሊጠናቀቅም ጥቂት ቀናት በቀረው የታላቁ የሮመዳን የጾም ወቅትም የእርስ በርስ ጦርነት ውስጥ የገባው ወንድም የሆነው የሱዳን ህዝብም በሱዳናዊ የቆየ መፍትሄ ወደ ቀደመው ሰላምና መረጋጋትም እንዲመለስ ሙሉ እምነት አለኝ ሲሉ ደመቀ መኮንን ምኞታቸውን ገልጸዋል ከካርቱም የወጡ ዘገባዎች እንደገለጹትም ለጉዳተኞች የህይወት አድን ስራ የሚሰሩ ሆስፒታሎች በሁሉም ተፋላሚ ወገኖች ከደረሰባቸው ጥቃት ሳቢያም የደም አቅርቦትና የህክምና ቁስ ችግር እንደገጠማቸው ታውቋል እንደ ፈረንጆቹ አቆጣጠር በ2019 የቀድሞ አምባገነን መሪ ፕሬዝዳንት ኡመር አልበሽርን ከስልጣን ለማስወገድ አጋር የነበሩትም ጀነራል መሐመድ ሐምዲን ደጋሎ ወይም ሐምዲቲን ከሃዲ ያሏቸው ሌተና አልቡራህማን ደጋሎም በቁጥጥር ስር ከወደቁ በሱዳን ህግ መሰረትም ከፍርድ ቤት ይቆማሉ ሲሉም ዝተዋል ዛሬ በሱዳን ወቅታዊ ጉዳይ በጸጥታው ምክር ቤት በዝግ ስብሰባ መግለጫ የሰጡትም በመንግስታቱ ድርጅት የሱዳን ልዩ መልእክተኛው ጀርመናዊው ቮለር ፓርቴዝም ለጋዜጠኞች በሰጡት ማብራሪያ ይህ በትንሹ ከ185 በላይ ሰዎች ህይወት የቀጠፈው ከ መቶ በላይ ያቆሰለው የሱዳናዊ ግጭትም የስልጣን ሚዛኑ ወዴትም እንደሚያዘነብል በእጅጉ ለመተንበይ ከባድ ነው ብለዋል የተባበሩ የሪፖርት መንግስታት ዋና ጸሐፊ አንቶኒ ጉተርጅን ጨምሮ የአሜሪካም የጀርመን የእንግሊዝም የሳውዲ የግብፅም የአፍሪካ ምስራቅ አፍሪካ በየነ ልማት ወይም ኢጋድ የአፍሪካ ህብረትም የተኩስ አቁም ጥሪ ማቅረባቸውም ታውቋል የኦነግ ቃል አቀባይ ና የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ ጠቅላይ ሚኒስትሩ በአስተዳደራቸው የሚደርስባቸውን ትችትና የብቃት ማነስ ወቀሳን ከብሄር ጋር ለማያያዝ ሞክሩ የኦሮሞ ነጻነት ግንባር ብሎ ከመንግስት ጋር ተለጥፏል የሚባለው ሀይል ቃል አቀባይ ሆኖት አቶ ቀጀላ መርዳሳ በአሁኑ ወቅት በኢትዮጵያ እያደገ የመጣውን የጠቅላይ ሚኒስትሩ አስተዳደር አገር የመምራት ብቃት እያጣ መምጣቱን ጠቅላይ ሚኒስትሩም አገር የመምራት ችሎታ የላቸውም የሚሉ ድምጾች ጎልተው እየተሰሙ ባለበት በዚህ ወቅት በጠቅላይ ሚኒስትሩ ላይ የሚቀርበውን ትችት ማር ለማያያዝ ሞክረዋል የኦነጉ ቃል አቀባይ አቶ ቀጀላ መርዳሳይ ባልና ስፖርት ሚኒስትር በሆኑበት የአደዋ ባልን አስታካው የሰጧቸው በነበሩ አስተያየቶች ተደጋጋሚ እውቀ ሳይቀርብባቸው የነበረ ሲሆን አሁን አዲስቷ ኢትዮጵያ እየተገነባች ነው ማለት በአገሪቱ ያለው ስርዓት እያሳካቸው ያሉ ያሏቸውን ፖለቲካዊ ድሎች ለመዘርዘር ሞክረዋል በኢትዮጵያ ውስጥ ቀደም ሲል ግጭቶች ነበሩ ነገር ግን ከቅርብ ጊዜ ወደ የመጣ ብቻ የሚያስመስሉ አሉ ያሉት የኦነጎ የቀድሞ ቃል አቀባይ አላማ በሆነ ብሔር ላይ ያነጣጠረ እኩ ያስተሳሰብ ነው በታሪክ ውስጥ በርካታ ነገስታት ላይ ማጥላላትና የንቀት ዘመቻዎች ነበሩ ለአብነት ልጅ እያሱ ላይ ከፍተኛ ሴራ ይሰራ ነበር ማለት ወቀሳ ያቀረቡት ሚኒስትሩ በሌሎች ላይም እንዲሁ ይደረግ ነበር አሁን እንደ ዘመናዊ ሳፍንት የሚያስቡአሉ በማለት ጠቅላይ ሚኒስትሩ ሀገር መምራት ባለመቻላቸው የሚደርስባቸው ነው ቅሳ ከብሔር ጋር ለማያያዝ ሞክረዋል በአሁኑ ወቅት በጠቅላይ ሚኒስትር አብይ አመድ ላይ የተደረገ ያለው የማጥላላት ዘመቻ አካሄድ ከዚህ ታሪክ የተቀዳ ነው በመሆኑም እነዚህ ነገሮች ታሳቢ በማድረግ የሚሰሩ ሰዎች ትዝብት ላይ እየወደቁ ነው ከማለት አልፈው በሀገሪቱ ያለ መገናኛ ብዙሀንን አፈና ወደጎን በማድረግ ለመገናኛ ብዙሀኑ የበለጠ ነጻነት ተሰጥቷል መረን እየለቀቁ ነው ማለት ተጨማሪ ጫና እንዲደረግ እርምጃ እንዲወሰድ አስተያየት እስከ መስጠት ደርሰዋል የሆነጉ ቃል አቀባይና የባህልና ስፖርት ሚኒስትር ቀጀላ መርዳሳ ከመንግስቱ የፕሬስ ድርጅት ጋር ባደረጉት በዚሁ ቃለ ቀደም ሲል በኢትዮጵያ ፖለቲካ የተረሱ ብሔር ብሔረሰቦች በአሁኑ ወቅት በማዕከላዊ መንግስትና ፖለቲካ ውስጥ በደንብ እየታዩ ይገኛል ቀድሞ ውሳኔ ሰጭነትም ላይ አቅም አልነበራቸውም ይሁንና ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ትልቅ ለውጥ እየመጣ ነው የኦሮሞ ህዝብ ታሪክም በአግባቡ እየተገለጸ ነው በእርግጥ አሁንም ችግሮች አሉ ይህን አሁንም የማይቀበሉና ዴሞክራሲን የማይፈልጓሉ የኢትዮጵያን መፍረስ የሚፈልጉ አሉ እነዚህ አካላት ያልገነቧት ኢትዮጵያ አጥማቸውም ኢትዮጵያን በመገንባት ሂደት ውስጥ እነርሱ ያላቀበሉት ብረት ያላነሱት ፖለቲካ ይጥማቸውም ሆኖም ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ከመቸውም ጊዜ በላይ እንደ አንድ ሀገር ዜጋ እየታተሩ ነው በማለት መንግስት ከሆነግ ሽኔ ጋር በሰላም ለመደራደር ያቀረበውን ጥሪ እንደሚደግፉ ጭምር በመግለጽ በተቃራኒ በሆነግ ሽኔ ስም ሲፈጸም የነበሩ ጭፍጨፋዎችና በአማራ ብሔር ተወላጆች ላይ ያነጣጠሩ ጥቃቶችን በተመለከተ በቃለ መጠይቃቸው ሳይጠቅሱ ቀርተዋል መንግስት ከሆነግ ሽኔ ጋር የሚያደርገው የስምምነት ሂደት ጊዜ እንደሚፈጅም በመጥቀስ በሌላ በኩል በመንግስት እየተወሰደው ያሉ ጫናዎችን በተመለከተ አስተያየታቸውን ሳይሰጡ ቀርተዋል ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲወጡ በአገር ውስጥና በውጪ በርካታ ህዝብ ከፍተኛ ድጋፍ ሰጥቷቸው የነበረ ሲሆን ቃላቸውን በማጠፋቸው የልቁኑ ጥላቻን መሰረት ያደረጉት ጥቃቶችን ማቆም አለማስቻላቸው አገሪቱ ኢኮኖሚ በከፍተኛ ደረጃ እየወደቀ መምጣትን ተከትሎ በአስተዳደራቸው ላይ የዜጎችን ሰላምና ደህንነት ባለማስከበራቸው የሚቀርብባቸው እውቅሳ ከብሔር ጋር ለማያያዝ መሞክራቸውን ከዚህ ቀደም ጠቅላይ ሚኒስትሩ በፓርላማ ከፍተኛ የሆነ የኦሮሞ አዲስ አበባ ውስጥ አለ በሚል የጥላቻ ቅስቀሳ በማድረግ ለዘር ጭፍጨፋ የሚያነሳሳ ንግግር በማድረጋቸው ቀሳ ሲቀርብባቸው እንደነበር አይዘነጋም ገዢዎች በኃላፊነት መጠየቅ ሲጀምሩና አገር መምራት ሳይችሉ ሲቀር ብሔራቸው ስር መወሸቅ የተለመደ መሆኑ ተደጋግሞ ሲጠቀስና በውቀሳ ሲነሳ ቆይተዋል የመከላከያ ሰራዊቱ የታማጆር ሹም ልዩ ኃይል ከዛሬ ጀምሮ ፈርሷል እንጂ በኦሮሚያ ክልል ዛሬም ልዩ ኃይል እየተንቀሳቀሰ ሲሆን ትግራይን ሙሉ ለሙሉ የተቆጣጠረው የትግራይ ልዩ ኃይል በተመለከተ ለውጥ እንደሌለ ታውቋል የሚመሩት መከላከያ ሰራዊት ከትግራይ በመውጣት መቀሌ ዳግም ሳይገባ የቀረበትን ሁኔታ በተመለከተ ማብራሪያ ያልሰጡት የመከላከያ ሰራዊቱ የታማጆር ሹም ብርሃኑ ጁላ ሰሞኑን የሰጡት መግለጫ በተለይም በአማራ ክልል ላይ አነጣጥሮ ፋኖና ልዩ ኃይሉን እርስ በርስ እንደተጨፋጨፈ አስመስሎ ለመግለጽ ለመግለጽና በጥላቻ ቅስቀሳ ላይ የታጠረ ንግግራቸው ወቀሳ እያስከተለ ሲሆን ይህንኑ ተከትሎ በተለይም የኦሮሚያ ልዩ ኃይል ዛሬም እንቅስቃሴ እያደረገ ነው በትግራይ ያለው ሁኔታ ማን ነው የሚቆጣጠረው በሚል በመከላከያ ሰራዊቱ ውስጥ ጭምር ጥያቄ የተነሳ መሆኑ ታውቋል የትግራይ ልዩ ኃይሎች ዛሬም ትግራይን ሙሉ ለሙሉ መቆጣጠራቸውና እያስተዳደሩ ሲሆን የጸጥታ ተቋሙን የሚመራው ህወት በበላይነት ያቋቋመው የትግራይ ጊዜያዊ አስተዳደር የልዩ ኃይል ማፍረስ ጥያቄ እንዳልቀረበለትና በየደረጃው የህዋት ታጣቂዎችን ትጥቅ ያስፈታል የተባለውም በስም የቀረ መሆኑን ያስታወሱ እነዚህ ወገኖች በተለይም የኦሮሚያ ልዩ ኃይል ከአዲስ አበባ ዙሪያ ጀምሮ በተለያዩ የኦሮሚያ ከተሞች በግልጽ እንቅስቃሴ እንደሚያደርግ ያስተዋሉ መከላከያ ሰራዊት የታማጆር ውሳኔ የታለ የኦሮሚያ ልዩ ኃይሎች ዛሬም የቡድን መሳሪያ የጫኑ ተሽከርካሪዎችን ጭምር ይዘው በተለያዩ ኦሮሚያ አካባቢዎች እየተንቀሳቀሱ መሆናቸውን ይህ በመከላከያ እየታወቀ የታል ልዩ ኃይል ስራ ያቆመው የሚል ጥያቄዎች መነሳት መጀመራቸው ታውቋል መከላከያ ሰራዊቱ በተለይም ህወትና በኦሮሞ ብልጽግና ፓርቲ በላይነት የሚመራው ገዢ ብልጽግና ፓርቲ ስምምነት ካደረጉ በኋላ በግልጽ እስከ ሰራዊቱ የበታች ማዋቅር ድረስ ማብራሪያ እንዲሰጥ ያልተደረገ ሲሆን ሰራዊቱ በተደጋጋሚ ባገኛቸው አጋጣሚዎች የክህደት ተግባር እንደተፈጸመበት በተለይም በትግራይ በሺ የሚቆጠሩ ምርኮኛ ወታደሮች ጉዳይ ዛሬም ድረስ አለመነሳቱ በቅሬታ እየተነሳ እንደሚገኝ ከመከላከያ ወጡ መረጃዎች ይገልጻሉ የአማራ ብሔር ተወላጅ የሆኑ ከፍተኛ መኮንኖች አንዳንዶቹ የግዳጅ ረፍት እንዲወስዱ መደረጋቸውን የሚጠቅሱ እነዚሁ ምንጮች ሌሎችም ላይ ፍርሃት ለመፍጠር ለመከፋፈል ና የተለያዩ የስነ ልቦና ጫናዎች እየፈጠሩባቸው እንደሚገኝ ይህም መከላከያ ውስጥ ከጊዜ ወደ ጊዜ ውጥረት እያሳደገ መምጣቱ ታውቋል በኦሮሚያ ክልል መከላከያ ሰራዊት ያደርጋቸው የነበሩ እንቅስቃሴዎች በተለይም ኦነግሽኔን ለመታገል የሚባ የሚባለው የክልሉን አስተዳደር የሚቃወሙ ወገኖች ላይ ያነጣጠረ እንጂ ኦነክሽኔን ለማጥፋት አንድም ቀን የተጠናከረ እርምጃ እንዳልተወሰደ የሚያስታውሱት በአሁኑ ወቅት መከላከያ ውስጥ ያለው አለመተማመን በተለይም ኤታማጆርሹ የሰጡትን መግለጫ ተከትሎ ጥርጣሪዎችና እርስ በርስ አለመተማመን እያደገ መምጣቱ ታውቋል በተያዘም በአማራ ክልል የተሰማረ መከላከያ ሰራዊት ከዚህ ቀደም የአማራ ክልል ላይ ወረራ በተፈጸመበት ወቅት ከነበረ ሁኔታ በተለየ ከህዝቡ በልጆቹ ላይ የሚወስዳቸውን እርምጃዎችና ጫናዎች መሰረት አድርጎ ተቃውሞ እየቀረበበት ሲሆን ይህንን ጭምር መሰረት ያደረጉ ውይይቶች በመከላከያ ውስጥ እንደነበሩ እነዚህ ወገኖች ጠቅሰዋል የታማጆር ሹሙ ጨምሮ በትግራይ ያለው ሁኔታ በስምነቱ መሰረት ትጥቅ ይፈታል ይበሉ እንጂ ዛሬም ድረስ ህወት ከባድ መሳሪያዎችን ጨምሮ ትጥቁን በማጠናከር ለተጨማሪ ውጊያ እየተዘጋጀ መሆኑን በወልቃይት ራያ ና አግንባሮች የሚያደርጋቸው ወታደራዊ እንቅስቃሴዎች ተጠናክረው መቀጠላቸው ተደጋግሞ ሲጠቀስ ቆይ ተገናኝቷል ጀነራል አባ ታደሰ የኦሮሞ ማገዛዝን የጥፋት ፕሮጀክት ለማሳካት በመሳሪያነት ጥቅም እየሰጡ ቢሆንም እሳቸው ኢትዮጵያ ነኝ ይበሉ እንጂ ኤታ ማጆር ሹም ብርሃኑ ጅላ በአንድ ወቅት ደብረ ዘይት ላይ በተደረገ የኦሮሞ ድርጅቶች ስብሰባ ላይ ኔ ወታደር ነኝ ጄኔራል ነኝ መለዩዌን ጥዬ ሲቪል ለብሼ ነው የምጣሁት ለምንድን ነው እንደ አንድ የኦሮሞ ልጅ መሳተፍ ስለምፈልግ ነው እኛ እየሰራን ያለ ነው ለኦሮሞ ጥቅም ክብር ነው ጠቅላይ ሚኒስትር ዶክተር አብይም የሚሰራው ለኦሮሞ ክብርና ጥቅም ነው የሚቻል ከሆነ በምስራቅ አፍሪካ በወታደራዊ አደረጃጀት በኢኮኖሚ በዲፕሎማሲና በፖለቲካዊ የታፍረችና የተከበረች ታላቋን ኦሮሚያ ሀገር ለመመስረት ነው ይህን ካልቻል በኦሮሞ ፍላጎት ብቻ የምተዳደር ኢትዮጵያን እንመሰረታለን ሁላችሁም የኦሮሞ ልጆች አግዙን ማለታቸውን ጋዜጠኛ ድረስ ጤናው ጠቅሶ ጽፏል በአሜሪካው አላባማ ግዛት ውስጥ ከትናንቱ ወዲያም ከአንድ የልደት ፓርቲ ላይ ለመታደም በተሰባሰቡ ወገኖች ላይ በተተኮሰ ጅምላም ጥቃትም በርካታዎች ሞቱም በርካታዎችም ጉዳት ደርሶባቸው ለሆስፒታል አልጋም ተዳረጉ ፕሬዚዳንት ጆ ባይደን በድርጊቱም ስጋታቸውና ቁጭታቸውን ገለጹ ከመዲናይቱ ሞንቼጌሜሮ 100 ኪሎ ሜትር መስራቅ አቅጣጫ ዴድቪል በተሰኘችው አነስተኛ ከተማ ውስጥ ከምሽቱ 10 ሰዓትም ተኩል በአካባቢው የሰዓት አቆጣጠ በተቃጣ ጥቃት አንድ የሁለተኛ ደረጃም ትምህርት ቤትም የእግር ኳስ ተጫዋችን ጨምሮ አራት ሰዎች ህይወታቸውን አጥተዋል ከ28 በላይም ሰዎች ጉዳት ደርሶባቸው አብዛኞቹም ጉዳታቸው አይሎም ለሆስፒታል አልጋ መዳረጋቸውን የግዛትቱ ፖሊስም አስታውቋል ፖሊስም ከጉዳዩ ጋር የተጠረጠሩ ወገኖችን በመጠቆም ረገድም ትብብር እንዲያደርግ ለማህበረሰቡም ተማጽኖ ማቅረቡም ተሰምቷል ጉዳቱ ያሳዝናቸው ፕሬዚዳንት ጆ ባይደን በትላንትና ሁለት ባወጡት መግለጫ ጨቅላ ልጆቻችን መቼ ነው ያለ አንዳችን መሸማቀቅ የልደት በዓላቸውን የሚያከብሩት በማለትም ጥያቄ አቅርበው ይህ አይነቱም የጠመንጃ ቁጥጥር ስርዓት አልበኝነትም አሳዛኝናም ተቀባይነትም የሌለው ነው የጦር መሳሪያዎች አምራቾችም ተጠያቂዎች የሚሆኑበትን ረቂቅ ህግን ኮንግረሱ በአስቸኳይ ሊያጸድቀው ይገባል ሲሉ ጆ ባይደን ለጦር መሳሪያ ቁጥጥር ያላቸውን ድጋፍም ገልጿል ጉዳቱ የደረሰባቸው አብዛኞቹ ተጎጆችም በቀጣዩ ሳምንታት ውስጥ ተመርቀው ቀጣዩ ብሩህ ህይወታ ቸው ለመኖር እየሰነቁ መሆናቸው ተገልጿል ቀደም ባለው የወጡ መረጃዎችም እንደጠቆሙት በአሜሪካ ውስጥ በአመት ወደ 450 ሰዎች ከጦር መሳሪያ ጋር በተያዘ ህይወታቸውን የሚያጡ ሲሆን ከፍተኛ ጉዳትም ከሚያስተናግዱት ግዛቶች መካከል ሚሲሲፒ ሉዚያና ዮሜንግ ሙዙሪ እና አላባማ እንደ ቅደም ተከተላቸው ዋነኛ ተጠቃሾች ናቸው ከጥይት ጥቃት ጋር በተያዘ ኒውዮርክ ሮዴ አይስላንድ ኒውጀርሲ ማሲቹሰስ እና ሀዋይ ዝቅተኛ ግዛቶች መሆናቸውን የአሜሪካ የበሽታዎች ቁጥጥርና መከላከል ማዕከል በእንግሊዝኛው መጻረቃል ሲዲሲ ቀደም ሲል ካወጣው መረጃ ለማውቅም ተችሏል ለዚህም ይመስላል ፕሬዚዳንት ጆ ባይደን በመግለጫቸው ወላጆችም ልጆቻቸው ከቤት ወጥተው ወደ ትምህርት ቤትም ወደ ሲኒማ ወይም ወደ ፓርክም ሲሄዱ ቢጨነቁም ጥፋተኛ ያስብላቸዋልንም ሲሉ የጠየቁትም በወታደራዊ ጀነራሎቹ ከስልጣናቸው የተገፉት የቀድሞ የሱዳን ጠቅላይ ሚኒስትር ከነጻነት በኋላ አገሪቱ ቀውስ ውስጥ መግባቷን ገለጹ የጀነራል አልበሺር አስተዳደር በህዝባዊ ተቃውሞ ከተገረሰሰ በኋላ ስልጣኑን የተቆጣጠሩት ወታደራዊ አዛዦች የዚቪክ አስተዳደር ጊዜያዊ ጠቅላይ ሚኒስትር የነበሩት አብደላ አምዱክን በፖለቲካ ጫና ከስልጣን እንዲወገዱ ያደረጉ ሲሆን እኚው የቀድሞ ጠቅላይ ሚኒስትር አገሪቱ ነፃነቷን ካወጀች ወዲህ እጅግ የከፋ ቀውስ ውስጥ መግባቷን ገልጸዋል የሲቪክ አስተዳደር ጠቅላይ ሚኒስትር የነበሩትና ወታደሩ ስልጣኑን በበላይነት መቆጣጠር ከጊዜ ወደ ጊዜ ጫና እየፈጠረ ከስልጣን እንዲገለለው ያደረጋቸው አብደላ ሀምዱክ ካላይ ኒውስ ጋር ባደረጉት ቆይታ አሁን ላይ የሚታየው ግጭት ከቁጥጥር ውጭ ሊወጣ እንደሚችል ስጋታቸውንም ገልጸዋል ይሁን እንጂ አሁንም ለሰላማዊ አማራጮች አልረፈደም ያሉት ሀምዱክ የሱዳን ወዳጆች ሀገራችን ከገባችበት አጣብቂ ለማውጣት ሊረባል። ሊያቀርቡ ይገባል የሚል መልእክታቸውን አስተላልፈዋል ግጭቱ ሊበርድ የሚችለው ጦር የተማዘዙት ኃይላት ለንግግር ቦታ ሲሰጡ መሆኑን በመጥቀስ ካርቱም ለገባችበት ቀውስ ወታደራዊ መሪዎቹን ተጠያቂ አድርገዋል በሱዳን ጀነራል ኦማር ሐሰን አልበሺር ከስልጣን ያነሳው ወታደራዊ ኃይል የሲቪክ መንግስት ለመሰረት በገባው ቃል መሰረት አብደላ አምዱክ በናሴ ወር እንደ ርፕ አቆጣጠር 2019 የሱዳን ጠቅላይ ሚኒስትር ሆነው መሾማቸው የሚታወስ ሲሆን ይሁን እንጂ ጦሩ የቀድሞውን ጠቅላይ ሚኒስትር በጥቅምት ወር 2021 ዓ ም ለቁም እስር ዳርጎ ከስልጣን አውርዷቸዋል ጦሩ መፈንቅለ መንግስት አድርጎ ሀምዱክን ከስልጣን ማንሳቱን ያስታወሰው ይህ ዘገባ ይህም በሱዳን የሲቪል መንግስት ለመመስረት ሲደረግ የነበረውን ጥረት ወደ ኋላ የመለሰው ሲሆን ጀነራል አብዱልፈታህ አልቡርሃን የሚመሩት ጦር የፈጸመውን የሲቪል አስተዳደር የማፍረስ ድርጊት የተቃወሙ ሱዳናውያን አደባባይ መውጣት እስከ ቅርብ ጊዜ ድረስ ተቃውሟቸውን ሲያሰሙ ቆይተዋል ተቃውሞ ሲበረታበት አምዱክና ካቢናቸው ወደ ስልጣን መመለሱና የታሰሩ ባለስልጣናት መፈታታቸው የሚታወስ ሲሆን በወቅቱ ለተቃውሞ የወጡ ሱዳናውያን አምዱክ አብዮቱን ሸጡት በሚል ቢቃወሟቸውም የቀድሞ ጠቅላይ ሚኒስትር ደመፋሰሱን ለማቆም ከስምነት ላይ መድረሳቸው መገለጹ አይዘነጋም የአምዱክ ወደ ስልጣን መመለስ ግን የሱዳን ፖለቲካ ቀውስ ሊያበርደው ባይችልም ባለፉት ወራት በሀገሪቱ ምርጫ እስኪደረግ ድረስ የሽግግር መንግስት ለማቋቋም ይደረግ የነበረው ጥረት በጦሩና በፈጥሮ ድራሽ ኃይሉ አለመግባባት ሳይሳካም ቀርቶ ካርቱም ወደ او سوس مقبات وانا مقل سؤال በጀነራል ሀምዲቴ የሚመራው የፈጥኖ ድራሽ ጦር የሱዳን የጀበል አውሊያ ወታደራዊ ጣቢያን ሙሉ ለሙሉ መቆጣጠሩ የተገለጸ ሲሆን በጣቢያ ያሉ በርካታ ታንኮችንም በእጁ ማስገባቱን አስታውቋል ከካርቱም 40 ኪሎ ሜትር ርቆ የሚገኘው ወታደራዊ ጣቢያ ከታንኮች ባሻገር የጦር ጄቶች ጭምር የተከማቸበት እንደሆነ ታውቋል ጄኔራል ሄምቲ አብዱል አልቡርሃን ንጹሐንም በጄት እየደበደበ ነው ማለት ወቀሳ ያቀረቡ ሲሆን የፈጥኖ ድራሽ ኃይሉ መሪ በሱዳን ጦር የሚፈጸሙ ኢላማዎች ንጹሐን ላይ በማነጣጠራቸው ይህንን ለመቀለበስ እርምጃ እየወሰዱ መሆናቸውንም ገልጸዋል የሱዳን ፈጥሮ ድራሽ ኃይል የሀገሪቱን ና ሬዲዮ ጣቢያ ማሰራጫ የሚገኝበትን የሱዳን ብሮድካስቲንግ ኮርፖሬሽን ህጻን በቁጥጥር ስር ማድረጉም ተገልጿል በሱዳን ለሶስተኛ ቀን የቀጠለው ጦርነት በተለያዩ አካባቢዎች ተጠናክሮ የቀጠለ ሲሆን ተጨማሪ ቀውስ እንዳያስከትል ስጋት ና የተለያዩ መንግስታትም የተፋላሚ ወገን መሪዎቹ በጠረጴዛ ዙሪያ ችግራቸው እንዲፈቱ ጥሪ እያቀረቡ ይገኛል ይህ ብሬዲዮ መረጃ ምንጭ ነው ታላቅ መንፈሳዊ ጥሪ ሆተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስ ታርሴማ የኢትዮጵያ ኦርቶዶክስ ተዋህዶ አንድነት ገዳም የቅዳሴ ቤት የምረቃ ክብረ በዓል ሚያዝያ 13ና 14 ቀን 2015 ዓ ም ማለትም ኤፕሪል 21 ና 22 2023 ዓ ም ይካሄዳል በተለያዩ ሀገራት የሚኖሩ የኢትዮጵያ ኦርቶዶክስ ተዋህዶ መመናን የነገ ማረፊያቸውን ለመጎብኘት ይተማሉ ለጸበል ለሱባኤ ልጆቻችንን ከፈጣሪያችንና ከሃይማኖታችን ጋር ለማቆራኘት ተስፋችን የሆነው ብዙዎቻችን ከሩቅ በስም ብቻ የምናውቀውን የገዳም ህይወት በይናችን ለማየት እግዚአብሔር የፈቀደልን ሁሉ እንገኛለን ሆህተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስ ታርሴማ የኢትዮጵያ ኦርቶዶክስ ተዋህዶ አንድነት ገዳም በቅርቡ እንደ እግዚአብሔር ፍቃድ ከተለያዩ ዓለማት የሚመጡ የኢትዮጵያ ኦርቶዶክስ ተዋህዶ መመናን ሱባኤ ገብተው አምላካቸውን የሚማጸኑበትና መንፈሳዊ እውቀትንም የሚገበዩበት ቦታ ይሆናል ብፁዋን አበው ሊቃነ ጳጳሳት መነኮሳት ሊቃውንተ ቤተ ክርስቲያን ካህናት ዲያቆናት የሰንበት ትምህርት ቤት መዘምራን ወጣቶች እና ከተለያዩ አድባራት የሚመጡ ምዕመናን በዚህ ልዩ ቀን ይታደማሉ የአዲስ አበባን ግማሽ ንብረት አድርገን የገዳም አገልግሎትን ለመስጠት እኛን የሚጠብቀውን ቤታችንን መተን እንጎብኝ ከብፁን አባቶችም በረከትን እንቀበል ህጻናት ልጆች ይዘው የሚመጡ ምዕመናን ዌብሳይቱ ላይ የሚገኘውን ፎርም እንድትሞሉ በትትናን እንጠይቃለን። የሚጠራችሁ የታመነ ነው እርሱም ደግሞ ያደርገዋል አንደኛ ተሰሎንቄ ምዕራፍ 5 ቁጥር 24 ዛሬ ያለውን ዜናዎች እነዚህ ናቸው ዜና ውስጥ አድምጡ ለቆያቸው የብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ የብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን እንደ ወትሮ ሁሉ የብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን ልትገልጹ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን